ለተኛው አብዮታዊ ሰራዊት ያቀረበው መስጠያ ሐሳብ ተፈጻሚነት አስፈላጊ ጥረት ሁሉ እንዲያደርግ በጥብቅ እየጠየቀ የህዝባዊ ግንባር አርነት ኤርትራን መልስ አስቸኳይ መልስ ይጠብቃል። ይህ ሳይሆን ቢቀር ለሚደርሰው እጅግ ዘግናኝና አሳዛኝ ሁኔታ ሁለተኛው አብዮታዊ ሰራዊት በኃላፊነት የማይጠየቅ መሆኑን እናስገነዝባለን። እዚህ በተጨማሪ እነነት ታጥሮበት ከባይ ግንባር አርነት ኤርትራ አማራጭ መፍትሄዎች ከተፈጠሩ ተከታታይ ቀና እርምጃዎችን በመውሰድ ሰላምን በጋራ እንደምናፈስ እርግጠኞች ነን። ግንቦት 16 1983 አስመራ የሁለተኛው አብዮታዊ ሰራዊት